ጥናስልን ተከብራችሁ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን እናሰማችኋለን ዜናውን እናሰማችሁን ያብተማሰፋና ታምሩ ገራን በቀድሚያ ማረስተ ዜና የአስቸኳይ ጊዜ እዝ ጥብቅ መመሪያ አወጣ የወሰዳቸውን እርምጃዎችና የጦርነቱን ሁኔታ ዘረዘረ አለምን ያነጋግረ ያለው የህዋት እኩይ ድርጊት ታሰሩት አሽከርካሪዎች ጉዳይ የፌደራል ፖሊስ እርምጃና አዲስ አበባና ባህር ዳር የሚሉና ሌሎችም ወቅታዊ መረጃዎች አሉን ዝርዝሩን እነሆ የአስቸኳይ ጊዜ አዋጁ እዝ ማምሻውን መግለጫ አወጣ በተለያዩ ግንባሮች በነበሩ ውጊያዎች የወገን የበላይነት እንደነበር ገልጿል በአንድ ሳምንት ውስጥ አከራዮች ተከራዮቻቸውን እንዲያስመዘግቡ በህገወጥ መንገድ የሚደረግ ገንዘብ ዝውውር ላይ ጥብቅ ክትትል እንደሚደረግ ይፋ አድርጓል የአስቸኳይ ጊዜ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊና አዋጁን አፈጻጸም ሁኔታ በተመለከተ ማምሻውን ግምግሞ መግለጫ ማውጣቱን ተክሷል በመግለጫው ሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራና ኦሮሚያ ሎችስ የተደረገውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከቷል ሌሎችም በመቀሳቀስ ላይ ይገኛሉ ብሏል ባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የማጥቃት እንቅስቃሴዎችን ማድረጉን የተከሰው እዙ ጀግኖቹ ያፋር ልዩ ኃይልና ሚሊሻ ከጀግናው መከላከያ ሰራዊት ጋር በመቀናጀትና በንስሮቹ ያየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈት እንዲከናነብ አድርገውታል ሚሊየን ለማያዝ የነበረውንም ፍላጎት ይህልም እንጀራ አድርገውበታል ብሏል ትግራይና አፋር ክልል ወሰን ላይ ቢሶበር አካባቢ ጁንታው ዛሬ ከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል በወረይሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው ሀገር መከላከያ ሰራዊት ተመቶ መክኗል ብሏል በአቀስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታ ኃይል በአዊ በምዕራብ ጎጃም በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል በኬሚሴ ግንባር ያሉት የመከላከያ ሰራዊት የኦሮሞ ብሔረሰብና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወረራውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግረዋል ብሏል በማይጠብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው መክሸፉንና በአጠቃላይ በአማራና በአፋር ክልሎች የተተዋጁን ተከትሎ በጥላት ላይ የተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል ለዚህ መሰረቱ የህዝቡ በከፍተኛ ሁኔታ እነሳሳትና ከጸጥታ አካላት ጋር በመቀናጀት የፈጠረው ንቅናቄ ውጤት መሆኑን ገልጿል ኦሮሚያ ክልል በሰሜን ሸዋ በምዕራብ ሸዋ በሆሮ ጉድሩና በመስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊውን ህዝብ በመግደልና ንብረት በመዝረፍ የጁንታውን ተልኮ ለማስፈጸም ሲንቀሳቀስ የነበረው አሸባሪው የሸኔ ቡድን በመደምሰስና ግብረአበሮቹን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ የፌደራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል ተጎናጽፈዋል ብለዋል። ኢትዮጵያ ህዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህ አኩሪ ድል እንዲመዘገብ ማድረጉን የጠቀሰው መግለጫ ለዚህ አስቸኳይ ጊዜ አዋጅ እዝ ላቅ ያለ ምስጋናውን አቅርቦ ሁለንተናዊ ተሳትፎ እንዲያጠናክር ተጨማሪ ጥሪ ያደርጋለሁ ብለዋል። በዚህ ጥሪ ስረት የጸጥታ ኃይሎች የተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን ማስመዝገባቸውን ጠቅሶ ህገወጦችን በቁጥጥር ስር ውለዋል በርካታ ህገወጥ የጦር መሳሪያዎች ተይዘዋል ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ ይገኛል ብለዋል በሌላ በኩል ደግሞ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ ማረጋገጡን ጠቅሶ በእነዚህ ላይ በጠራ መረጃ በመመስረት የማያዳግም እርምጃ እንዲወሰድ ትእዛዝ መስጠቱን ገልጿል የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይ ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ ፖሊስ ጣቢያ እንዲያስመዘግብ ታዟል ይህን በማያደርጉ ላይ አስፈላጊውን ህጋዊ እርምጃ እንደሚወስድም ትእዛዝ አስተላልፊያለሁ ብሏል ጎጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጪ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑን ተደርሶበታል ያለው አስቸኳይ ጊዜ እዙ ለዚህም በጊዜው ተገቢው እርምጃ ተወስዷል ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙት ባንኮች ላይ አስቸኳይ ጊዜ አዋጁን መሰረት በማድረግ ኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ መታዘዙን ጠቅሷል ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙ ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ መታዘዙም ታውቋል ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው ዓለም አቀፉ የምግብ ፕሮግራም ተቋም WFP በመኪና ማሽከርከር ስራ ላይ የተሰማሩ ኢትዮጵያን የኮንትራት ሰራተኞችም በኢትዮጵያ አፋር ክልል ውስጥ ታስረውብኛል ሲል አቤቱታ
አቀረበ። ድርጅቱ ዛሬ ባወጣው መግለጫም በአስቸኳይ የርዳታ አቅርቦት ስራ ላይ የተሰማሩ ወደ 7 የሚጠጉ የተለያዩ ብሔር ተወላጆች ሆኑ አሽከርካሪዎች በአፋር ክልል ሰመራ ውስጥም ታስረውብኛል ብሏል። በአዲስ አበባ ውስጥ የሚገኘው የተባበሩት መንግስታት ሰራተኞች የሆኑ 16 ኢትዮጵያውያን የትግራይ ክልል ተወላጆችም አዲስ አበባ ውስጥም ከአስቸኳይ ጊዜ አዋጅ ጋር በተያያዘ መታሰራቸውን የተባበሩት መንግስታት በትላንትናው ዕለት በገለጸበት እኛም በዘገብንበት ማግስት WFP የመኪና አሽከርካሪዎች አፋር ክልል ውስጥም ታስረውብኛል ይበል እንጂ ታስረዋል የተባሉት አሽከርካሪዎችም ስለተጠረጠሩበትና ለስራትም ያደረጋቸው መንሴ ለጊዜው አላብራራም። ማከለ መንግስቱም በጉዳዩ ዙሪያ የሰጠው ምላሽ የለም። አዲስ አበባ ውስጥ ታስረዋል ስለተባሉት 16ቱ የተባበሩት መንግስታት ሰራተኞች የሆኑ ኢትዮጵያውያኖች የትግራይ ክልል ተወላጆችን በተጠርጣሪነት በቁጥጥር ስር መዋላቸውን በተመለከተ የማከለ መንግስቱ ቃል አቀባይ የሆኑት ዶክተር ለገሰም ቱሉም ለዜና ሰዎች በሰጡት አስተያየት እነዚህ ግለሰቦች በቁጥጥር ስር የዋሉት ከስራቸው ወይም ከቢራቸው ጋር በተያያዘ ሳይሆን ከአሸባሪው ህዋት ጋር ካላቸው ቁርኝት ተጠርጥረው ነው ብለዋል። ወደ ትግራይ ክልል በአፋር በኩል የሚጓጓዘው የእርዳታ ቁስም አቅርቦትን በተመለከተ የተባበሩት መንግስታት ድርጅት በተገቢው መንገድና ፍጥነት ያለ መንሸራሸሩን ባለፈው ሳምንት የገለጸ ሲሆን የቢሮክራሲ ውጣ ውረዱን እና የፍተሻ ኬላዎችን ከሰባት ወደ ሁለት ዝቅ ያደረገው ማዕከላዊ መንግስቱና በርካታ ኢትዮጵያኖች የእርዳታው እህልና መድኃኒቶች እንደተባለው የሚከፋፈለው ለትግራይ ህዝብ ሳይሆን ጦርነቱን ከትግራይ ክልል ወደ አማራና አፋር ክልሎች ያስፋፋው የህወሓት ታጣቂዎች ነው በማለትም በቅርቡ ወደ ትግራይ ክልል ሄደው እስከዛሬ ያልተመለሱትን የእርዳታ መኪኖችና በአውደ ግንባሩ ላይ ከተማረኩ የህወሓት ታጣቂዎች የተገኙ ኃይል ሰጪ የሆኑ ከውጭ ሀገር በእርዳታ የተለገሱ ምግቦችን በማጣቀስም ጥርጣሬያቸውን እየገለጹ ይገኛሉ። አሸባሪና ወራሪውን የህወሓት ኃይል በመምታት ወደ ትግራይ ክልል የአፋር ጀግኖች ዘልቀው ገብተው ውጊያ አድርገዋል። ከተማም ተቆጣጠሩ። በአማራ ክልል ተመሳሳይ እርምጃ እንዲወሰድ እየተጠየቀ ነው። የትግራይ ክልል ደቡባዊ ዞን ጨርጨር ወረዳ ስር ያለችው ቢርሶበር ከተማ የአፋር ልዩ ኃይልና ሚሊሻዎች በቁጥጥር ስር ማዋላቸው ዛሬ ይፋ ከሆነ በኋላ በአማራም በኩል ሰሞኑን በተደጋጋሚ ጥያቄ ሲጠየቅና መንግስት ፈቃድ አልሰጠም ሲባል የነበረው እርምጃ ወደ ጎን በማድረግ በተቀናጀ መንገድ ወደ ትግራይ በመግባት ህወሓት ደጀን ላይ ውጊያ መክፈት እንደሚገባ እየተገለጸ ነው። የኢትዮ ጅቡቲ መንገድ ለመዝጋት ወሎን አቋርጦ አፋር ክልል በቡርቃ ግንባር ላይ አሸባሪ ወራሪው ኃይል ጦርነት የከፈተ ሲሆን እዚህ ግንባር ለሳምንት የተደረገውን ጦርነት ተከትሎ ከፍተኛ ሽንፈት የደረሰበት የሽብር ኃይል መውጫ እያጣ እንደሚገኝና በቡርቃ ግንባር በአየርና በእግረኛ የመልሶ ማጥቃት እርምጃ እየተወሰደበት የሚገኘውን ይህን ኃይል ለመቀነስ በአፋር ክልል ፈንቲ ረሱ ዞን በያለው ግንባር ላይ ተጨማሪ የሽብር ቡድኑ ኃይል ጦርነት የከፈተ ሲሆን ይህንኑ ጦርነት ለመከላከል በተወሰደ እርምጃ ወደ ትግራይ ዘልቀው ከተማ መቆጣጠራቸው ታውቋል። በያለው ግንባር ዛሬ የአፋር ኃይል የሽብር ቡድኑ ምሽግ በመደምሰስ የትግራይ ክልላዊ ደቡባዊ ዞን ጨርጨር ወረዳ ስር የምትገኘውን ቢሶበር ከተማን ሙሉ በሙሉ በቁጥጥር ስር ማድረጋቸው ታውቋል። ይህንን ተከትሎ ሰሞኑን ተደጋጋሚ ተመሳሳይ ጥያቄ በማቅረብ ህወሓትን ገፍቶ ወደ ትግራይ በማስገባት የተጠናከረው ጥቃት በህወሓት ላይ ለመፈጸም ጥያቄ ሲያቀርቡ የነበሩ የተደራጁ የአማራ ህዝባዊ ኃይል ፋኖች በተለያዩ ሰሜን ጎንደር አካባቢዎች መንግስት ፈጣን ምላሽ እንዲሰጣቸውና በአፋሮች የተወሰደው ተመሳሳይ እርምጃ ህወሓት ተጨማሪ ኃይል እያሰለጠነና እያንቀሳቀሰ ወደሚገኝበት ትግራይ ክልል ሊገባ እንደሚገባ እየተገለጸ ነው። ሰሞኑን ከአገር ቤት የሚደርሱ መረጃዎች መሰረት በማድረግ ለውጊያ የተዘጋጀ ህዝባዊ ኃይል የመንግስትን ትእዛዝ ብቻ እየጠበቀ መሆኑን ገልጸን መዘገባችን ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሸባሪውና የወራሪው የህወሓት ታጣቂዎች ለአጭር ቀናት በቆዩበት የአማራ ክልል ንፋስ መውጫ አካባቢ በሰላማዊ እህቶች ላይ የቡድን ወሲባዊ ጥቃት፣ ድብደባና ዝርፊያ ማካሄዳቸውን ዓለም አቀፉ የሰብአዊ መብት ተሟጋች አጋለጠ። ድርጊቱም በጦር ወንጀለኝነት ያስጠይቃል አለ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ኢትዮጵያን በተመለከተ ባወጣው ሪፖርቱም የህወሓት ታጣቂዎች ለአጭር ቀናት በወረራ በቆዩበት ባለፈው ነሐሴ ወር ውስጥ የላይ ጋይንት ወረዳ ማዕከል ከሆነችው ንፋስ መውጫ ከተማ ውስጥ በትንሹ ከሰባት የሚበልጡ ሴት እህቶች በህወሓት ታጣቂዎች የቡድንና የተናጠል የጾታ መደፈር ወንጀል ሰለባዎች ሆነዋል። በርካታዎችም ንብረታቸውን ተዘርፈዋል። ድብደባና ዘር ተኮር ማንቋሸሽም ተፈጽሞባቸዋልም ብሏል። የሰብአዊ መብት ጥቃት የተፈጸመባቸው ወገኖችን በተመለከተ የህወሓት ታጣቂዎች ስለመሆናቸው መስቀለኛ ጥያቄዎች የቀረበላቸው ተጎጆቹም የንፋስ መውጫ አካባቢ ነዋሪዎች የሆኑት እህቶች በሰጡት ምላሽ ደፋሪዎቹ የህወሓት ታጣቂዎች ለመሆናቸው በንግግራቸው ይጠቀሙበትም የነበሩ ጸያፍና ዘር ተኮር የጥላቻ ቃላትም በመግለጽ ለማብራራትም ሞክረዋል። ሪፖርቱን ያጠናቀረው የአምነስቲ ኢንተርናሽናል ዋና ጸሐፊ የሆኑት አጎኒስ የህወሓት ታጣቂዎች በአማራ ክልል የፈጸሙት ድርጊት እጅግ አውሪያዊና አስጨናቂም ከጦር ወንጀለኝነት ጋር የሚተካከል የዓለም አቀፉ የሰብአዊ መብትን የሚጻረር ተግባር ነው ብለውታል። የወሲብ ጥቃት ከደረሰባቸው የአማራ ብሔር ተወላጆች መካከል አንዷ የሆኑትም ስማቸውን ለደህንነታቸው መግለጽ ያልፈለጉት አስተያየት ሰጪም ሁለት ሴት ልጆቻቸውን በህወሓት ታጣቂዎችም እንዳይደ
እንዲደፈሩ በማለት ካካቢው እንዲሸሹ ቢያደርጉም እርሳቸው ግን በሶስት የዋት ታጣቂዎች እየተፈራረቁ የወሲብ ጥቃት እንደፈጸሙባቸው እማኝነታቸው ለአምነስቲም ተናግረዋል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል በነበረበት ወቅት ድርሷል ከተባለው የሰባይ መብት ጥሰትን ያጣራው የዓለም አቀፉ የሰባይ መብት ኮሚሽን እና የኢትዮጵያ የሰባይ መብት ኮሚሽን በጋራ ባጣሩት ምርመራ ላይ በጦርነት ውስጥ ህዋትን ጨምሮ ሁሉም ተፋላሚ ወገኖች የሰባይ መብት ጥሰቶችን መፈጸማቸውን የሚገልጸው ሪፖርትን የኢትዮጵያ ማዕከላዊ መንግስት በከፊል እንደሚቀበለው ቢገልጽም በትግራይ ክልል ውስጥ የዘር ተኮር ጭፍጨፋ ተካሂዷል፣ የእርዳታ ክልከላና የጾታ ተንኮሳም እንደ ጦር መሳሪያነት እየዋለ ይገኛል ሲል የነበረው የህዋት ቃል አቀባይ የሆነው አቶ ጌታቸው ረዳም በበኩሉ በትላንትናው ዕለት የተባበሩት መንግስታት አጣሪ ቡድን ሪፖርትን በድጋሚ አልቀበለው ማለቱን በትላንትናው ዕለት ከሲኤንኤን ጋር ባደረገው ቃለ ምልልስ ላይ ለማወቅም ተችሏል። አሸባሪውና ተስፋፊው የህዋት ኃይል ከጦርነት ግንባር በተጨማሪ በአዲስ አበባና በዙሪያዋ ከአሸባሪው ኦነግ ሽኔ ጋር በመተባበር ያደረጋቸውን እንቅስቃሴዎች መሰረት በማድረግ አላማውን ለማስፈጸም የተንቀሳቀሱ ተጠርጣሪዎችና የጦር መሳሪያ መያዙን የፌዴራል ፖሊስ ማምሻውን አስታወቀ። የኢትዮጵያ ፌዴራል ፖሊስ የሽብር ኃይሉ አጠቃላይ እንቅስቃሴ ለመክታት በአዲስ አበባና በዙሪያዋ ባሉ ከተሞች እንዲሁም በመላው የአገሪቱ ክፍል ጠንካራ ግብረ ኃይል ተቋቁሞ እየሰራ መሆኑን የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል መላኩ ፈንታ በዛሬው ዕለት ማምሻውን በሰጡት መግለጫ ገለጹ። አስቸኳይ ጊዜ አዋጁን ተከትሎ የተቋቋመው የጸጥታ ግብረ ኃይል አሸባሪው ጁንታ ቡድንን ለሽብር ተልኮ ያሰማራቸውን በርካታ ግለሰቦችና የጦር መሳሪያዎችን ይዟል ብለዋል። በአዲስ አበባ ብቻ በተከናወኑ ተግባራት አሸባሪው ጁንታ ቡድን ለሽብር ተልኮ ያሰማራቸው በርካታ ግለሰቦች በቁጥጥር ስር መዋላቸውና ሽብር ተልኮ የሚያገለግሉ የቡድንና የነፍስ ወከፍ የጦር መሳሪያዎች መያዛቸውን ኃላፊው አብራርተዋል። በርካታ ቦምቦች፣ ተቀጣጣይ ፈንጂዎችና ልዩ ልዩ ጥይቶች፣ የጦር ሜዳ መነጽር፣ ለጦርነት የሚያግዙ ካርታዎች፣ ኮምፓስ፣ ጂፒኤስ እንዲሁም ቡድኑ ለሽብር ተግባሩ የሚጠቀምባቸው የሀገር ውስጥና የውጭ ሀገር ገንዘቦች መያዛቸውን አመልክቷል። የሽብር ቡድኖቹ ለሽብር ተግባር ያግዘኛል ብሎ የሚያሰባስባቸውን አሳሳች ሁኔታዎችን ሁሉ ለመጠቀም እየሞከረ መሆኑን የገለጹት ምክትል ኮሚሽነሩ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የአፋር ክልል ልዩ ኃይል የፖሊስ ደንብ ልብስ፣ የትግራይ ክልል ልዩ ኃይል እና የማረሚያ ቤቶች የደንብ ልብስና ወታደራዊ ማዕረጎችና ሌሎች ቁሳቁሶች ይዞ ሲንቀሳቀሱ በአዲስ አበባ ውስጥ ሲያሰፋ በፖሊስ ቁጥጥር ስር ጭምር የዋሉ መኖራቸውን ገልጸዋል። የሽብር ኃይሉን አጠቃላይ እንቅስቃሴ ለመክታት በአዲስ አበባና በዙሪያዋ የሀገር መከላከያ ሰራዊት፣ የሪፐብሊካን ጋርድ፣ የብሔራዊ ደህንነትና መረጃ አገልግሎት፣ የፌዴራል ፖሊስ፣ የአዲስ አበባና የኦሮሚያ ክልል ፖሊስ እንዲሁም ህብረተሰቡን ያማከለ ጠንካራ ግብረ ኃይል በማቋቋም የአስቸኳይ ጊዜ አዋጅን መሰረት በማድረግ በርካታ ተግባራት እየተከናወነ መሆኑን ጨምሮ ገልጸዋል። በንግድ ተቋማት፣ በመንግስት መስሪያ ቤቶች፣ በተለያዩ የሙያ ስራዎች እንዲሁም በህብረተሰቡ ተሰግስጎ በመግባት በአዲስ አበባና ዙሪያዋ ላይ ሽብር ተልኳቸውን ለማሳካት የተንቀሳቀሱ እነዚህ ወገኖች መንቀሳቀሳቸው ታውቆ በርካታ የመከላከል ስራ እየተሰራ መሆኑንም አመልክተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ጀምሮ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በአዲስ አበባ ብቻ ህወሓት ከ80,000 በላይ የሚሆኑ አባላቱ ትጥቅ መታጠቃቸውንና ይህ ድብቅ ጦር ትጥቁን ሊፈታ እንደሚገባ ደጋግሞ መጽሐፉን ጠቅሰን መዘገባችን ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ታዋቂው የአሜሪካ የምጣኔ ባለሙያ እጩ የኖቤል ሽልማት ተወዳዳሪ ዴቪድ ስቴልማን የአሜሪካ አስተዳደር እጆቹን ከኢትዮጵያ እንዲያነሳም ግልጽ ደብዳቤ ለፕሬዚዳንት ጆ ባይደን አስተዳደር ላኩ። የአሜሪካ አስተዳደር በኢትዮጵያ የሚከተለው የሳሳተ ፖሊሲን የተቃወሙት ኢኮኖሚስቱ ዴቪድ በአሜሪካ የምስራቅ አፍሪካ ልዩ ልዑክ ለሆኑት አምባሳደር ጄፍሪ ፌልስማን በላኩት ግልጽ ደብዳቤም የአሜሪካ አስተዳደር በአስቸኳይ ከኢትዮጵያ መንግስት ጋር በመቆም ኢትዮጵያን እያመሳት የሚገኘው ችግርን በአስቸኳይ እንዲፈታም፣ የሰብአዊ እገዛዎችም እንዲቀላጠፍ የአሜሪካ አስተዳደር የበኩሉን እገዛ ሊያደርግ ይገባልም ብለዋል። እንደ ፈረንጆቹ አቆጣጠር በ2019 የዓለም የኖቤል ተሸላሚ እጩ ተወዳዳሪ የነበሩት አሜሪካዊ የምጣኔ ባለሙያ ዴቪድ በዚህ ግልጽ ደብዳቤያቸው ላይ ከዚህ ቀደም በታሪካዊ መጽሐፋቸው ያጋለጡት ህወሓትን በመደገፍ በምትኩ በህዝብ ምርጫም ስልጣን አግኝቷል ያሉትን የፌዴራል መንግስቱን በመጻረር የሚደረገው የአሜሪካ አስተዳደር የውጭ ጉዳይ ፖሊሲ ከገንቢ ጎኑ አፍራሽነቱ ሊያመዝን ስለሚችል ይህንን አምባገነናዊ አስተዳደር ዳግም ነፍስ እንዲዘራም የሚደረገው ጥረት ከፍተኛ ዋጋም ያስከፍላል። ጦርነቱ የኢትዮጵያ ብቻ ሳይሆን የአፍሪካኖችም የነጻነት ጦርነት መሆኑን ይሰመርበት ሲሉም ታዋቂው የኢኮኖሚ እና የምጣኔ ባለሙያው የአሜሪካው ፕሬዚዳንት ጆ ባይደን አስተዳደርን አስጠንቅቀዋል። በኢትዮጵያ ውስጥ የዲሞክራሲ ስርዓት እንዲሰርጽም በጸረ ህወሓትም ትግላቸው ውስጥ
እንደ ፈረንጆቹ አቆጣጥር ከ1991 ጀምሮ በመሳተፍ ላይ መሆናቸውን የገለጹት አሜሪካው የመጣኔ ባለሙያ ዴቪድ ቀደም ሲል በአለም አቀፍ ያሸባሪነት ስም ዝርዝር ውስጥ የተካተተው ህዋትም ማጀገን ተገቢ እንዳልሆነም አንዳንድ የአሜሪካ ዲፕሎማቶችም የህዋትን እኩይ ተግባራትን ቸል ማለታቸው ህዋትን በኢትዮጵያ አንድነት ላይ ስጋት ሆኖ እንዲሄድ የመፍቀድ ያህል ያስቆጥራል፣ አሜሪካ የተከተለችው ወገንተኝነትም ከፍተኛ ጉዳት አለው ሲሉም አስጠንቅቀዋል። አሜሪካ በአሁን ወቅትም እየተከተለች ያለው ፖሊሲዋን ከቀኝ ገዢዎችም የአፍሪካ ፖሊሲ ጋር ያመሳሰሉት የኢኮኖሚ ምሁሩ ዴቪድ የእናንተን ጩኸት ብቻ ወደ ኢትዮጵያ ህዝብ ከመትልኩ የኢትዮጵያኖችንም ድምጽ ለመስማት ሞክሮም ከብልነትም ያስቆጥራል፣ የዲፕሎማሲው ችግሮችንም ይቀርፋል ሲሉ ምክራቸውንም ሰጥተዋል። መንግስት በአስቸኳይ በሁሉም ግንባሮች ላይ መልሶ ማጥቃት እርምጃው እንዲቀጥል ማድረግ እንዳለበት ተገለጸ። በክተታዋጅ የተመጣው ፋኖ በመንግስት ላይ ቅሬታ ያቀረበ ይገኛል። መከላከያ ሰራዊቱን ጨምሮ ውጊያ እንዲቆም ተደርጓል። ከሰሜን ሸዋ በስተቀር በሰሜን ወሎና ደቡብ ወሎ በተለያዩ ግንባሮች በአሸባሪው ህወሓት እንቅስቃሴን ለመክታትና አስቀድሞ የያዛቸውን አካባቢዎች ለማስለቀቅ የሚደረገው ውጊያ በመንግስት በኩል እንዲቆም መደረጉ በህዝባዊ ኃይል ወይም ፋኖ በኩል ቅሬታ የቀረበበት ነው። ጠላቶቻችን አጠገባችን ተቀምጠው ውጊያ እንዲቆም የተሰጠው ትዕዛዝ መነሳት አለበት፣ በሁሉም ግንባሮች የመልሶ ማጥቃት እርምጃ መወሰድ አለበት ብለዋል። የመከላከያ አዛዦች የመንግስትን አቅጣጫ እየጠበቅን ነው የሚል ተመሳሳይ ምክንያት ላለፉት ሁለት ቀናት መስጠታቸው ታውቋል። ሰራዊቱ በከፍተኛ ሞራል የአማራ ልዩ ኃይልና ፋኖ በተቀናጀ መንገድ በተለያዩ ስፍራዎች በተለይም ወደ ባህር ዳር ለመሻገር አስበው የተንቀሳቀሰውን መካነ ሰላም ላይ እቅዱን ካከሸፉና ከባድ ውድቀት ከደረሰበት በኋላ የጠላትን ኃይል ተከታትለው ወደፊት ለመሄድ የሚያደርጉት ጉዞ እንዲገታና ጦርነቱ እንዲቆም መደረጉ ላለፉት ጥቂት ቀናት በአካባቢው ቅሬታ እየፈጠረ ይገኛል። በሁሉም ግንባሮች ውጊያ እንዲቀጥል እየተጠየቀ ነው። በአሁኑ ወቅት ውጊያ ያለው በሸዋ ብቻ መሆኑ ታውቋል። ትላንት ወረይሉን ያለ ውጊያ የተቆጣጠረው የሽብር ኃይል በአካባቢው ፋኖች ዛሬም ድረስ አልፎ አልፎ የመልሶ ማጥቃት እርምጃ እየተወሰደ ሲሆን ወረኢሉን መዝረፋቸውና በርካታ ተቋማት ማውደማቸው ንጹሐንን መግደላቸው ታውቋል። አሁን አገሪቱና ህዝቡ ያሉበት ሁኔታ ከዚህ ቀደም ከነበረ ሁኔታ የተለየ ነው። በህወሓት ላይ የሚወሰደው እርምጃ በሁሉም አቅጣጫዎች በሁሉም ግንባሮች በተመሳሳይ በቂ ኃይል እስካለ ድረስ ለምንድን ነው የሚቆመው የሚሉ ቅሬታዎች እያደጉ መጥተዋል። በሸዋ የተለያዩ አካባቢዎች ከኦነግ ሸኔ ጋር ተቀናጅተን ገብተናል ያለው ህወሓት ውጊያ እያደረገ ሲሆን መንግስት በይፋ በወሎ ግንባር ለምን ውጊያ እንዲቆም እንዳደረገ የሰጠው መግለጫ የለም። መንግስት ከዚህ ቀደም በህወሓት ላይ የሚወሰዱ መልሶ ማጥቃት እርምጃዎች በተጠናከሩበት ወቅት ደጋግሞ በማስቆም ህወሓት መልሶ ራሱ እንዲያጠናክር በማድረጉ ተደጋጋሚ ወቀሳ ሲደርስበት እንደነበር ይታወቃል። በማይጸብሪና ደብረ ዘቢጥ ግንባር በከፍተኛ ደረጃ የተደመሰሰው የጠላት ኃይል ውጊያውን ከተጠናቀቀ በኋላ ወደፊት እየገሰገሰ ያለው ኃይል እንዲቆም ተደርጎ ጠቅላይ ሚኒስትሩ ማይጸብሪ ግንባር ተገኝተው ድል እንዳያሰክራችሁ በድል መፎከር አያስፈልግም በማለት ከአዲሱ ዓመት ዋዜማ ጀምሮ ጦርነቱ ለ35 ቀናት በቆመበት ወቅት ህወሓት ራሱን በማጠናከር በተደመሰሱበት ታጣቂዎቹ ምትክ ከትግራይ በግልጽ በጠራራ ፀሐይ በርካታ ታጣቂዎችን እያስገባ ከሰሜን ወሎ አልፎ በደቡብ ወሎ ወረራ ከማድረግ ባሻገር ወሎና ደሴን እስኪቆጣጠር ድረስ የመንግስት የተሳሳተ ውሳኔ ዛሬም ሊደገም አይገባም የሚሉ ቅሬታዎች እያየሉ መጥተዋል። ህዝባዊ ኃይሉ ፋኖ ከተለያዩ የአማራ ክልል አካባቢዎች በመሰባሰብ የራሱን ትጥቅና ስንቅ ይዞ በስፍራው የተገኘ ሲሆን ተጨማሪ ስንቅና ትጥቅ ሊቀርብለት ና ጦርነቱም ተጀምሮ የሚፈለገውን ህዝባዊ መከላከል ማድረግ እንዲቻል ካልተፈቀደ ይህ ኃይል ተመልሶ እንዲበተን በማድረግ ሞራሉን ለመንካትና ተጨማሪ በህዝብ ላይ ውድቀት ለማድረስ የሚደረግ ሴራ በአስቸኳይ እንዲቆም የሚል ግልጽ ጥያቄና አስተያየት ለሰራዊቱ መሪዎች ጭምር አንዳንዶች በቅሬታ ማንሳታቸው እየታወቀ ነው። በሌላ በኩል ከመንግስት ቁጥጥር ውጭ ባሉ አካባቢዎች ላይ ፋኖዎች ራሳቸውን በማደራጀት አልፎ አልፎ ውጊያ እያደረጉ ነው። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። እስራኤል ወደ ግዛቷ በህገወጥ መንገድ የገቡም ከሰሜኑ ኢትዮጵያ ጦርነት ጋር ንክኪነት ያላቸው ተብለው የተጠረጠሩ የህወሓት መኮንኖችን ለኢትዮጵያ መንግስት አሳልፋ እንደምትሰጥ አስታወቀችም። በሰሜን ኢትዮጵያ ውስጥ የተቀሰቀሰው ጦርነትን ተከትሎም በትግራይ ክልል የሚኖሩ የቤተ እስራኤል የዘር ሀረግ ያላቸው 61 የሚጠጉ ሰዎችን የእስራኤል ልዩ ኮማንዶ ባለፈው ክረምት ወር እንደታደጋቸው፣ ከነዚህ መካከል ውስጥም ከማይካድራው የዘር ጭፍጨፋ ውስጥ እጃቸው ሳይኖርበት አይቀርም የተባሉ አራት የህወሓት መኮንኖችም ሾልከው ሳይገቡ እንዳልቀረም፣ ጉዳዩም በጠቅላይ ሚኒስትር አብይ አህመድ እና በእስራኤል አቻቸው ናፍታሊ ቤኒት መካከል የተካረረ ቃላት የተካተተ የስልክ ልውውጥ መደረጉን መዘገባችን ይታወሳል። ሁኔታውን በማስመልከት ታይምስ ኦፍ እስራኤል እንደዘገበው ከወንጀሉ ጋር የተጠረጠሩ ማነታቸው ለጊዜው ያልተገለጸ አራት የህወሓት ከፍተኛ መኮንኖችም ለኢትዮጵያ መንግስት አሳልፈው ለመስጠት እስራኤል መዘጋጀቷን ታይምስ ኦፍ እስራኤል ዘግቧል። የአራቱ ተጠርጣሪዎች መቼና እንዴት ወደ ኢትዮጵያ እንደሚመጡ ለጊዜው ዘገባው አላካተተም። ወደ እስራኤል ከተጓዙት ቤተ እስራኤላውያን ውስጥም ከአራት ሰዎች በቀር የተቀሩትም የይሁዲ እምነት ተከታዮች አይደሉም ወይም ቤተ እስራኤል
ኢትዮጵያኖች አይደሉም ተብሎም የመረጋጋቱ ነገር በቀድሞው የእስራኤል ጠቅላይ ሚኒስትር ቤንያሚን ናትናሁ አስተዳደርና በወቅቱ ጥምር ፓርቲ ከፍተኛ ሐላፊዎች መካከል አነጋጋሪ አጀንዳ ከመፍጠሩም በተጨማሪ በኢትዮጵያም ጎንደርና አዲስ አበባ ከተማ ውስጥ የሚገኙ ወደ 10 ሺህ የሚጠጉ ቤተ እስራኤላኖች የእስራኤል ጉዟቸው ላይ አሉታዊ ተጽዕኖ ሊኖረው ይችላል የሚል ስጋት መፍጠሩም ታውቋል። በሰሜን ኢትዮጵያ በተካሄደው ጦርነት ውስጥ እጃቸው አለበት ተብለው በማዕከላዊ መንግስቱም ከሚታደኑ ተጠርጣሪዎች ውስጥ አንዳንዶቹ ቀደም ሲል ወደ ጎረቤት ሱዳን የሾለኩ ሲሆን የተቀሩት በሕግ ጥላ ስር እንደሚገኙ ሌሎችም ጦርነቱን ዛሬም እየዘወሩት መሆናቸውን ዘገባዎችም ይገልጻሉ። በተፈናቃይ ስም በባህር ዳር ከተማ በሚገቡ ላይ ወከባ ደርሷል የሚለው በጥንቃቄ ሊታይ እንደሚገባ ተገለጸ። ህወሓት ደሴና ኮምቦልቻን ከተቆጣጠረ በኋላ በርካታ የአካባቢው መታወቂያዎችን ለአሸባሪ ታጣቂ ቡድኑ አባላት መስጠቱንና በተፈናቃዮች ስም እንቅስቃሴ መደረጉ እየተገለጸ ነው። ከደሴ በጦርነቱ ሳቢያ የተፈናቀሉ ከአምስት ቀን ጉዞ በኋላ ባህር ዳር መድረሳቸውን ተከትሎ ባህር ዳር በመግባት ላይ ጭቅጭቅ መፈጠሩና በአንድ አካባቢ እንዲቆዩ በመኖሪያ ቤት ተከራይተው የሚገቡ የአካባቢው መታወቂያ ያላቸው ላይ የሚደረገው ፍተሻን መሰረት በማድረግ ቅሬታ የቀረበ ሲሆን፣ በሌላ በኩል ከከተማዋ የጸጥታ ሰዎች የሚወጡ መረጃዎች ህወሓት ለሰርጎ ገቦች የአካባቢውን መታወቂያ ማደሉ የክልሉ መንግስትና የአካባቢው አስተዳደር መረጃ ደርሷቸው የጸጥታ ሰዎች ጥንቃቄ እርምጃ እንዲወስዱ እየተደረገ በመሆኑ ጉዳዩን በጋራ በጽሞና ማየት እንደሚገባ እየተገለጸ ነው። ማምሻውን ከባህር ዳር የጸጥታ ሰዎች የውስጥ መረጃ እንዳገኘ ነው ህወሓት ሰርጎ ያስገባቸው ግለሰቦች በባህር ዳር ከተማ በተለያዩ አካባቢዎች በጥርጣሬ በተደረገ ማጣራት እስከ መያዝ መድረሳቸውና በተለይም ከደሴና ኮምቦልቻ መያዝም ቀደም ብሎ የአካባቢው መታወቂያዎች ከአካባቢው በገዟቸው አንዳንድ አመራሮች አማካኝነት በማውጣት ይዘው መገኘታቸው ለጥርጣሬው በር እንደከፈተና ይህንን ተከትሎ ህዝቡ መጉላላትና ችግር እንዳይደርስበት በአግባቡ ሊታይ እንደሚገባ ተገልጿል። አስቀድሞም ተፈናቃዮችን በተመለከተ የጥንቃቄ እርምጃ ለመወሰዱን የክልሉ መንግስት እስከ መገምገም መድረሱን የሚገልጹት እነዚሁ የመረጃ ምንጮች በባህር ዳር ዘንዘልማ ተፈናቃዮች ባሉበት ቦታም በአሁኑ ወቅት ቋሚ ጥበቃ እንዲደረግ፣ ሁኔታዎች ጥብቅ ክትትል እንዲደረግባቸው መደረጉና ፍተሻዎቹም እነዚሁኑ ጉዳዮች መሰረት ያደረጉ መሆናቸውን ገልጸዋል። ሌላ በኩል ለአካባቢው እንቆረቆራለን የሚሉ ማህበራዊ አንቂዎች በበኩላቸው የከተማ አስተዳደሩና የክልሉ አስተዳደር ተገቢውን ኃላፊነት አልተወጣም፣ ተፈናቃዮቹን አግሏልተዋል በሚል በሌላ በኩል ከጸጥታ አኳያ የሚነሱ ጉዳዮችን ወደ ጎን አድርገው አስተያየት ሰጥተዋል። በደሴና ኮምቦልቻ በርካታ ተፈናቃዮች ከሰሜን ወሎ የተለያዩ አካባቢዎች የጦርነቱን ሸሽተው ከመጡ በኋላ ህወሓት የራሱን ታጣቂዎች ጭምር አስርጎ በማስገባት በውስጥ ከነበሩና እንደ ማንኛውም ኢትዮጵያዊ በከተማዎቹ ሲኖሩ የነበሩ የትግራይ ተወላጅ የሽብር ቡድኑ አባላት ጋር በመቀናጀት ሁለቱን ከተሞች ላይ ያደረሱት ጥቃትና ጥፋት በሌላው አካባቢ የፈጠረው ጥርጣሬ ውጤት መሆኑን ግንዛቤ መውሰድ እንደሚገባ፣ ለዚህም ሁሉም ወገኖች የተፈናቃዮችን በአካባቢያቸው በሚታወቁ ሰዎች የራሳቸውን ወኪሎች እንዲመርጡና ሁኔታውን በጋራ ለማጣራት እንቅስቃሴ መጀመሩም ተገልጿል። ተፈናቃዮች የትም ይሁኑ የትም ባሉበት ቦታ ላይ በቂ ምግብና መጠለያ የሚያገኙበት ሁኔታ እንዲፈጠር፣ በተለይም ህጻናትና ሴቶችን ሁኔታውን አጣርቶ ቶሎ ወደ መጠለያ ማስገባት እንደሚገባም እየተገለጸ ነው። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጥላቻ ንግግር ከሁከትና ብጥብጥ ጋር የተያያዘ መሆኑን በማወቅ ተገቢውን ጥንቃቄ ማድረግ እንደሚያስፈልግና በድርጊቱ የተሰማሩ ላይ ህጋዊ እርምጃ እንደሚወሰድ የሶማሌ ክልል ፕሬዝዳንት አስታወቁ። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ዑመር በትዊተር ገጻቸው ዛሬ ይፋ እንዳደረጉት ጥላቻ ንግግር ከውከትና ብጥብጥ ጋር ዋጋ የሚያስከፍል ጥምረት ወይም የቀጥታ ግንኙነት እንዳለው መታወቁን ጠቅሰው የዚህ እውነታ ደግሞ በልዩ ልዩ ዓለም ሀገራት ሲፈጸምና እንደ ታሪክ ክስተት ሲታወስ አይተናል፣ በክልላችንም ተፈጽሟል በማለት ምሳሌ በመጥቀስ አስረድተዋል። የቅርብ ጊዜ ትውስታችን እንደሚያስረዳን መሰል ድርጊቶች በሀገራችን ተከስተዋል። በተጨባጭ የሚያስረዳንም ሐምሌ 28 2011 ዓ.ም በክልላችን ውስጥ ተከስቶ ስለነበረው ጉዳይ ያስታውሳል በማለት ነገሩን ያስረዱት ሙስጠፌ ዑመር ዳው ብሔር ተኮር የጥላቻ ንግግር የተለየ ድጋፍ ተደርጎለት ዘር ተኮር ጥላቻን ከመቻቻል አስበልጦ እስከ ጥቃት የደረሰው ክስተት ከበርካቶች አንዱና የቅርብ ጊዜ ትውስታችን ነው ብለዋል። መሰል ብሔር ተኮር ጥቃቶች ካስከተሉት ጉዳቶች ውስጥም ከሶማሌ ዘር ያልተመደቡ እንዲሁም የእስልምና ሃይማኖት ተከታይ ያልሆኑ ውድ ወገኖቻችን በጠራራ ፀሐይ እዚሁ ጅጅጋና ሌሎች የክልላችን ከተሞች ውስጥ በገፍ መገ
መገደላቸውን ያስተውሳል በማለት ሳቸው ወደ ስልጣን ከመምጣታቸው በፊት አብዲ ኢሌና ህዋት ስልጣን ላይ ያሉ የተፈጸመውን ድርጊት አስተውሰዋል። ከዚህ ባሻገር ራሱን የሶማሌ ማህበረሰብና ሙስሊም ዜጋውም ለመታት በኃይልና ጭካኔ በተሞላበት አመራር ብሮም በዘርና ሙስሊም ተኮር ጥላቻ በዘር ማጥፋት ቀንበር ውስጥ ወድቆ ሲሰቃይ እንደነበር ሌላው ኡነታ ነው በማለት ሁለቱን ድርጊቶች በማነጻጸር አንስተዋል። ይህንን ክስተት ማቆም ወይንም መካስ የሚቻለው ተመሳሳይ አጸፋዊ ምላሽ በተቃራኒው ማህበረሰብ ላይ በማድረስ ወይንም ጉዳዩን የሚቀለብሱ መሰል አሉታዊ ዘር ተኮር ትርክቶችን በማስተጋባትና በማበረታታት መሆን የለበትም ብለዋል። በተለይም ራሱን በማንኛውም መልኩ ሊከላከልና ሊጠብቅ በማይችለው የህብረተሰባችን ክፍል ላይ ያንዲከሰት ማስቻል ይበልጥ አሳፋሪ ድርጊት ይሆናል ያሉት አቶ ሙስጠፌ የአይነቱ ጸያፍ ክስተት ደግሞ ዳግም በክልላችን ውስጥ በዘፈቀደ ሊከሰት የሚችልበት አንዳች ምክንያት አይኖርም ብሎም እኛም አመራር ላይ እስካለንበት ሰዓት ድረስ በጭራሽ የማይታሰብ ጉዳይ ነው ብለዋል። ይህንን የምናረጋግጥበት ሁኔታ መሰል የጥላቻና ዘር ተኮር ልዩ ልዩ ተግባሮችን በተለይም በፖለቲካ ሽፋን ውስጥ ሆነው ጉዳዩን በሚሰብኩና በሚያራምዱ ግለሰቦች፣ የሚዲያ ተቋማትና የፖለቲካ ተቋማት ላይ የህግና የህግ የበላይነት በማስከበርና በማስፈጸም ብቻ ይሆናል በማለት ከወዲሁ አስጠንቅቀዋል። ይህ በእንዲህ እንዳለ ህወሓት የሚመራው ኢህአዴግ በሀገሪቱ በስልጣን የበላይነት ቁጥጥር ላይ በነበረበት ወቅት የሶማሌ ክልል የቀድሞ ፕሬዚዳንት አብዲ ሂሌ አማካኝነት በተደራጁ ህጎ በተሰኙት ወጣቶች አማካኝነት በኦርቶዶክስ እምነት ተከታዮችና በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በሶማሌ ክልል የተለያዩ ከተሞች ላይ እንዲፈጸም ተደርጎ ቤተ ክርስቲያን እስከ ማቃጠልና ማውደም መደረሱ ይታወሳል። አቶ ሙስጠፌ ዑመር ወደ ስልጣን ከወጡ በኋላ የፈረሰው ቤተ ክርስቲያን ተመልሶ እንዲገነባ ተደርጎ ማቾችም በክብር መታወሳቸው አይዘነጋም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ ችግር ያጠቃላይ የዓለማችን ጉዳይ ነው በማለት ለኢትዮጵያ አጋርነቷን የገለጸችው አፍሪካዊቷም ዛምቢያ ፕሬዚዳንቷ ቃላቸው ሳይደርቅ በኢትዮጵያ የሚገኙ ዜጎቻቸውን ከአዲስ አበባ እንዲወጡ አደረጉም። እርምጃውም አንዳንድ ወገኖችን ከይሁዳ ጋር አያይዞታል። በሰሜን ኢትዮጵያ የሚካሄደው ጦርነትን ችግሩ ለአካባቢው ብቻ ሳይሆን ለዓለም አቀፉ ስጋትም ነው በማለትም የምዕራባውያን ሰሞነኛ ጸረ ኢትዮጵያን ዘመቻን ጋብ ለማድረግ የሞከሩትም የዛምቢያው ፕሬዚዳንት ሀኪንዲ ሀቺሊማ በኢትዮጵያ የሚገኙ 31 ዜጎቻቸው ከኢትዮጵያ ለቀው እንዲወጡ ትዕዛዝ መስጠታቸውን በርካታዎችም አስገርመዋል። የዛምቢያው ፕሬዚዳንትም ዜጎቻቸውን ከኢትዮጵያ ውጡ መመሪያም በአፍሪካ አህጉር የመጀመሪያው አገርም አድርጓታል። ወዳጆ ትስስር ገጻቸው ላይ የዜጎቻቸውን ከኢትዮጵያ መውጣት የገለጹት የዛምቢያው ፕሬዚዳንት የኢትዮጵያ መንግስት ባለስልጣናት ላደረጉላቸው ትብብር አመስግነው በሰሜን ኢትዮጵያ እየተካሄደ የሚገኘው ግጭትን በአጭር ጊዜ እንዲቋጭም የዘወትር ጸሎታችን ነው ብለዋል። በአፍሪካ አህጉር ከጦርነት የጸዳ እንዲሆን ፍላጎት እንዳላቸው የገለጹት የዛምቢያው ፕሬዚዳንት ሀኪሚንዲ የአፍሪካ ህብረትና የተባበሩት መንግስታት በኢትዮጵያ ውስጥ አንጻራዊ ሰላም እንዲመጣም ከኢትዮጵያ መንግስት ጎን በጥምረት እንዲሰሩም ጥሪ አቅርበዋል። በኢትዮጵያ አየር መንገድም በቻርተር አውሮፕላን ወደ አገራቸው ዛምቢያ ሉሳካም የተጓዙት የዛምቢያ ዜጎችም አንዳንዶቹ የፕሬዚዳንቱን ጣልቃ ገብነትን በማድነቅም ትክክለኛ መሪ ማለት ይህ ነው የሚል አስተያየት በማህበራዊ ትስስር ገጻቸው ላይ ጽፈውም ተመልክተናል። ይህ በዚህ እንዳለ በሰሜን ኢትዮጵያ ጦርነት ውስጥም በበርካታ ኢትዮጵያኖች ዘንድ አፍቃሪ ህወሓት አቋም አላቸው ተብለው የሚጠረጠሩት የአሜሪካው የዓለም አቀፍ ተራድኦ ዩኤስኤድ ዳይሬክተር የሆኑት ሳማንታ ፓወር በቅርቡ ለዛምቢያ 30 ሚሊዮን የአሜሪካን ዶላር መስጠታቸውን በወዳጆ ትስስር ገጻቸው ላይ ማስፈራቸውን የተመለከቱም ኢትዮጵያኖች በሁለተኛው የዓለም ጦርነት ከኢትዮጵያ ጎን እኩል መስዋዕትነትን የከፈለችው ዛምቢያ ዛሬ በምዕራባውያን ፕሮፓጋንዳ ተጠልፋ የዛሬ 2000 ዓመትም ጌታ ኢየሱስ ክርስቶስን ለ30 ብር እንደሸጠው ይሁዳም የኢትዮጵያም የቅርብ ወዳጅ የሆነችው ዛምቢያ ዛሬን ኢትዮጵያን በ30 ሚሊዮን ዶላር ሸጣታለች ሲሉም ተሳልቀዋል። እንደ ዛምቢያ ሁሉ በሰሜን ኢትዮጵያ ጎንደርና ባህር ዳር ውስጥ የሚገኙ በነጻ ትምህርት ገበታ ላይ የነበሩ 60 ዜጎቿን ጎረቤት ደቡብ ሱዳን ማስወጣቷን በአዲስ አበባ የአገሪቱ አምባሳደር ጄምስ ሞርጋን ለዜና ሰዎች ተናግረዋል። ሁኔታውም ሲረጋጋም ተማሪዎቹ ወደ ኢትዮጵያ ተመልሰው ትምህርታቸውን ይቀጥላሉ ሲሉ አምባሳደሩ መናገራቸውም ተስተውሏል። በአሜሪካ አስተዳደርና በምዕራባውያን ሸሪኮቹና የፕሮፓጋንዳ ሚዲያዎች ዘመቻ መሰረት በርካታ አገራት ዜጎቻቸውን ከኢትዮጵያ በማስወጣት ላይ መሆናቸው መዘገባችን ይታወሳል። በአዲስ አበባ የጎዳና ተዳዳሪዎችን በመጠቀም ችግር እንዳይፈጠር በሚል የጎዳና ተዳዳሪዎችን በስፋት እያፈሱ ወደ ካምፕ መውሰድ መጀመሩን ማምሻውን ከከተማ የሚወጡ መረጃዎች ይገልጻሉ። አሸባሪውና ተስፋፊ የህወሓት ኃይል በተለያዩ አካባቢዎች ሲያደርጋቸው የነበሩ እንቅስቃሴዎችን ወደ አዲስ አበባ ከተማ ለመድገም የሚያደርጋቸው ሙከራዎች አንዱ የጎዳና ተዳዳሪዎችን ጨምሮ በተለያዩ ወገኖች ስም በመጠቀም የጥፋት እንቅስቃሴ ሊያደርግ ይችላል የሚል ስጋትን መሰረት አድርጎ የከተማዋ አስተዳደር የጎዳና ተዳዳሪዎችን ከተለያዩ ዋና ዋና የከተማዋ አካባቢዎቹ ዛሬ ማምሻውን እያፈሱ ወደ ካምፕ መውሰድ መጀመሩ ተገልጿል። መንግስት እስካሁን በይፋ ከከተማ የሚነሱትን የጎዳና ተዳዳሪዎች አስመልክቶ የሰጠው መግለጫ ባይኖርም መረጃውን የላኩልን ወገኖች የጎዳና ተዳዳሪዎቹ የተሃድሶ ስልጠና ወስደው
ተወስደው ዝገባ ተደርጎላቸውና የተለያዩ ጥረቶች በመደረግ ተመልሰው ወደ ከተማው የሚመለሱ እንጂ ችግር ከዚህ ቀደም ሲደረግ እንደነበረው ሜዳ ላይ የሚጣሉ አይደሉም የሚል አስተያየት ጭምር በመንግስት ባለስልጣናት በኩል እንደነበር ገልጸዋል። አዲስ አበባ አስተዳደር ከዚህ ቀደም አልፎ አልፎ የጎዳና ተዳዳሪዎችን ከጎዳና ላይ በመሰብሰብ ለማቋቋም የተለያዩ ተቋማትን እስከ መገንባት የደረሰ ቢሆንም ከአንድ ሰሞን የዘመቻ ስራ ውጤት እንዳላመጣ ተደጋግሞ መገለጹ ይታወሳል። ህወሓት ኢህአዴግ ስልጣን ላይ ያለ ከዚህ ቀደም የአፍሪካ ህብረት ስብሰባን መሰረት በማድረግ የጎዳና ተዳዳሪዎችን በማፈስ ከከተማ ውጪ በመበተን ለጅብ ጭምር ማስበላቱን ስልጣን ላይ በነበረ ጊዜ የሰብአዊ መብት ተሟጋቾች የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ ይፋ መግለጫ አውጥተው እንደነበር ይታወሳል። የህወሓት ሰርጎ ገቦች ወይም በተፈናቃይነት ስም ወደ ከተማዋ የሚገቡ በቤት ተከራይነት የሚኖሩ ካልሆኑ በስተቀር በቀጥታ መቆጣጠር የሚቻልበት ሁኔታ ባለመኖሩ በተለይም የጎዳና ተዳዳሪዎችን በየአካባቢያቸው ባሉበት ሁኔታ ለመከታተል በአካባቢያቸው የሚያዩትን የተለየ እንቅስቃሴ ሪፖርት የሚያደርጉበትን አሰራር ከወዲሁ ማሰብ ያስፈልጋል። የዘመቻ አፈሳ ውጤት ሊያመጣ አይችልም የሚል አስተያየትም የሰጡ እንደነበሩ ታውቋል። አዲስ አበባ በመቶ ሺህ የሚቆጠሩ የጎዳና ተዳዳሪዎች መኖራቸው ተደጋግሞ መጠቀሱ አይዘነጋም። የጎዳና ተዳዳሪዎች ቋሚ አድራሻ የሌላቸውና በተለይም በከተማዋ በየትኛውም ቦታ ዋና ዋና የከተማዋ ቦታዎች ላይ በድልድዮች፣ በቱቦ ውስጥና በተለያዩ የግንባታና ያላለቁ ተቋማት ውስጥ ጭምር በማደር አልፎ አልፎ ከእነዚህ ወገኖች መካከል ለወንጀል ድርጊት የሚፈልጉ ኃይሎችም እንደሚጠቀሙባቸው ተደጋግሞ መጠቀሱ ይታወሳል። የከተማ አስተዳደሩም ሆነ መንግስት የጎዳና ተዳዳሪዎችን ከመቼ ድረስ በዚህ መንገድ እንደሚያፍስና ወደ ካምፕ እንደሚወስድ ለጊዜው የታወቀ ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ፣ ሼር በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።